የጥምቀት በዓልን ስናከብር በጦርነቱ ምክንያት የተጎዱትን በመደገፍ የተፈናቀሉ ወገኖችን በማቋቋምና ጉዳት የደረሰባቸውን ተቋማት በመገንባት ሊሆን እንደሚገባ የማዕከላዊና ምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዮሐንስ አሳሰቡ። ብፁዕ አቡነ ዮሐንስ ለጥምቀት በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። ስማቸው ሼቴ ዝርዝር አለው። ጥምቀት በክርስትና ሃይማኖት ተከታዮች ዘንድ የመንግስተ ሰማያት በር የተከፈተበት የኃጢአት ስርየት የተገኘበትና አዲስ ህይወት የሚገኝበት ነው። የፊታችን ጥር 11 የሚከበረውን የጥምቀት በዓል በተመለከተ የማዕከላዊና ምዕራብ ጎንደር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዮሐንስ እንኳን አደረሳችሁ መልእክት አስተላልፈዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ማህበረ ካህናትና ማህበረ ምእመናን፣ በአንድያ ልጁ ደም ከኃጢአታችን ያጠበን የቀደሰን ያከበረን ወገኖቹም ያደረገን የሰማይ አባታችን ልዑል እግዚአብሔር የተመሰገነ ይሁን። እንኳን ለ2014 ዓመተ ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ። በተለይም በዚህ ወቅት የመንግስታችንን ጥሪ ሰምታችሁ ከየክፍለ ዓለሙ ወደ ቅድስት ሀገራችሁ ኢትዮጵያ የመጣችሁ ኢትዮጵያውያን ወገኖቻችን ሁሉ እንኳን ደህና መጣችሁ። ጥምቀት ድህነትን የምናገኝበት የጽድቅ በር የተገለጸበትና የክርስትና ሃይማኖት ተከታይ ሁሉ በጸጋነት የሚቀበለው መሆኑንም ብፁዕ አቡነ ዮሐንስ ተናግረዋል። ጥምቀት የእያንዳንዱ ክርስቲያን የክርስትናው በር ነው። ያለ ጥምቀት የእግዚአብሔር ልጅ መሆን የቤተ ክርስቲያንም አባል መሆን አይቻልምና፣ በመሆኑም አምነው ካልተጠመቁ መንግስተ ሰማያት መግባት እንደማይቻል በቅዱስ ወንጌል ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ተብሎ ተጽፏል። በተጨማሪም ስለ ጥምቀት እውነት እውነት እላችኋለሁ፣ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ሲል መድኃኒታችን ኢየሱስ አስተምሯል። ዮሐንስ 3:5 ከዚህ ከጌታ ቃል የምንረዳው ጥምቀት የመንግስተ ሰማያት በር መሆኑንና ከኃጢአት ደዌ የምንፈወስበት፣ ኃጢአታችን የሚሰረይበት፣ ድህነተ ነፍስን የምናገኝበት በመሆኑ ቅዱስ ጳውሎስ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ብሎ አስተምሯል። የዘንድሮን የጥምቀት በዓል ስናከብር በጦርነቱ የተጎዱ ወገኖችን በመጠየቅ በመከባበርና በአንድነት በመቆም መሆን እንዳለበትም አሳስበዋል። የጥምቀትን በዓል ስናከብር እርስ በርሳችን በመከባበርና በመፈቃቀር በሰላምና በአንድነት ሁነን እግዚአብሔር ለሀገራችን ሰላምን እንዲሰጣት እየጸለይን በዓለ ጥምቀቱን ማክበር ይገባናል። ሰላም ከሌለ ያሰብነውን ሁሉ ለመፈጸም አንችልምና ሰላማችንን፣ ፍቅራችንን፣ አንድነታችንንም እንድንጠብቅ አጥብቄ እያሳሰብኩ በክብረ ጥምቀቱ እንዲያከብረን በበረከተ ጥምቀቱ እንዲቀድሰን የልዑል እግዚአብሔር ፈቃድ ይሁንልን። የሞቱትን ወገኖቻችንን ሁሉ ነፍሳቸውን ይማርልን። ያዘኑትን በቅዱስ መንፈሱ ያጽናናልን። በየቦታው የተበተኑትን ከቀያቸው የተፈናቀሉትን ሁሉ ይሰብስብልን። በዓሉን የሰላም የፍቅር የበረከት ያድርግልን። ልዑል እግዚአብሔር ሀገራችንን ኢትዮጵያንና ሕዝቧን መንግስቷንና ሰራዊቷን ይባርክ። ቤተ ክርስቲያናችንን በክብር በጸጋ በሞገስ ከፍ ከፍ ያድርግልን። አሜን። የሃይማኖት ተከታዮችም ኦርቶዶክሳዊ ስርዓትን በመከተል በየአድባራቱ የሚገኙ ታቦታትን በክብር በማጀብ ክብረ በዓሉን በድምቀት እንዲያከብሩም ብፁዕ አቡነ ዮሐንስ አባታዊ ጥሪ አቅርበዋል።